ጤና ይስጥልኝ ወደ ቻናሌ ተከታታዮች እንዴት አላችሁ? ዛሬ ይዤላችሁ የመጣሁት አውትሉክ ላይ ጂሜልን እንዴት ኢንተግሬት አድርገን መጠቀም እንችላለን የሚለውን ነው ማሳያችሁ። አውትሉክ ማንኛውም ኮምፒውተር ላይ ኦፊስ ኢንስቶል ስታደርጉ አብሮ ያለ ነው። ለኢሜይል አገልግሎት ነው የምንጠቀምበት እና ከተለያዩ አይነት አካውንቶች ጋር አውትሉካችሁን ኢንተግሬት በማድረግ ልትጠቀሙበት ትችላላችሁ። ዛሬ ከጂሜል ጋር ኢንተግሬት አድርገን ነው እንዴት መጠቀም እንችላለን የሚለውን ነው ማሳያችሁ። መጀመሪያ አውትሉካችንን እንከፍትና አውትሉካችን እንደዚህ ከከፈትን በኋላ ይሄ ካሁን በፊት የምጠቀምበት አካውንት ነው፣ ሌላ ኢሜይል አድሬስ ነው። አሁን ደግሞ ከጂሜል ጋር ኢንተግሬት እናደርገዋለን። ይህን ለማድረግ ምንድነው የምናደርገው? መጀመሪያ ፋይል የምትላለች እዚች ጋር እሷን ክሊክ እናደርግና አድ አካውንት የሚላል እዚህ ጋር አድ አካውንት የሚለውን ክሊክ እናደርጋለን። ከዛ የምትፈልጉትን አካውንት ነው የምታስገቡት እዚህ ጋር። እኔ አሁን ማሳያችሁ ከጂሜል ጋር ነው። ይሄ ጂሜል አድሬስ ነው። ኮኔክት እንለዋለን። ከሰርቨሩ ጋር ቼክ ያደርግና ነው መጀመሪያ የሚሰራልን። ኢንተርኔት ኮኔክሽን ያስፈልጋችኋል። እንደዚህ ኮኔክት ስታደርጉ በዚህ አይነት መልኩ መጣልኝ። ከዛ ደን እንለዋለን። ካሁን በፊት ይሄ ኮምፒውተር ዩዘር ኔም ፓስወርድን ስለሚያውቅ በቀላሉ ከጂሜል ጋር ኢንተግሬት ሆነልኝ ማለት ነው። ሲንክ እያደረገ ነው። ካሁን በፊት ጂሜል አካውንቴ ላይ የነበሩ ፎልደሮችን እያስገባ ነው እንደምትመለከቱት። ትንሽ ደቂቃዎች ይፈጅበታል ሲንክ አድርጎ እስከሚጨርስ ከጂሜል ሰርቨር ሎድ እስከሚያደርግልን ማለት ነው። እንደዚህ እንደምትመለከቱት ኢሜይል አድሬሶች እንደዚህ ኢሜይሎቹ የተለዋወጥኳቸው ኢሜይሎች በዚህ አይነት መልኩ ይገባሉ ማለት ነው። በዚህ በቀላሉ ፋይል ጋር ገብታችሁ አድ አካውንት ብላችሁ የምትፈልጉትን አካውንት ማስገባት ትችላላችሁ ማለት ነው። ለዛሬ ይሄንን ነው ላሳያችሁ ያሰብኩት። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ። ይጠቅማል ካላችሁ ለጓደኞቻችሁ ሼር ማድረግ እንዳትረሱ። ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉ። አዳዲስ ኢንፎርሜሽኖችን እንደዚህ በተለያየ ጊዜ አቀርብላችኋለሁ። መልካም ጊዜ።